ዩኒቨርሲቲ በመንደስና ተመርቆ ስራ ባለማግኘቱ ምክንያት በባህር ዳር ከተማ ጫማ በማሳመር ላይ የሚገኝ ወጣት ታሪክ ከዚህ ቀደም ነግረናችሁ ነበር። በወቅቱ በችግር ያስተማረችኝ እህቴን ከመማስጀግር ስራ አስከማገኝ ለስራ ቢዬ ነው ያለን ሮቤል መብራቱ ከደብረታቦር ዩኒቨርሲቲ በ2010 ዓ.ም ተመረተ በመካኒካል መንደስና ተመርቆ ስራ ማግኘት ባለመቻሉ ጫማ በማሳመር ሙያ ተሰማርቶ እንደነበርና እናትና አባቴ በህይወት ያሉም እህቴ የቀን ስራ እየሰራች ስላስተማረችኝ እንደገና ተመልሼ እርሷ ላይ ሸክም ሆን አልፈልኩም ብሎን ነበር። ዘገባውን ጫማ በሚያሳምርበት ቦታ ተገኝታ ያሰናዳችሁ አስቴር መስጋናው ከሁለት ወር በኋላ ቦታ ቀይሮ አግኝታዋለች። ወዴት ቀየረ? በተከታዩ ዘገባ ዝርዝሩን ይዛለች። ሮቤል መብራት ይባላል። በደብረታቦር ዩኒቨርሲቲ በመካኒካል ኢንጂነሪንግ በ2010 ዓመተ ምህረት ቢመረቅም በተመረቀበት ሙያ ግን ስራ ማግኘት አልቻለም። ሮቤል ስራ በማፈላለግ ለአንድ አመት ያህል ቆይቷል። ከዚህ በላይ ያለ ስራ መቀመጥ እንደማይችል ራሱን በማሳመን የሊስትሮ ስራውን እንደጀመረ ነው ባለፈው ዝግጅታችን የነገረን። ሮቤል ከተናገራቸው ጥቂቶቹን ለማስተዋወስ ያህል አንድ አመት ያህል ለስራ ፍለጋ ቆይቻለሁ። አንድ አመት ሙሉ ስራ ላገኘኝም እህቴ ነች አስተማረችኝ። ፋዘርም ሆነ ማዘር በህይወት የሉም። ሲስተር ከሚገባው ነገር አድርጋ ሷሳተማር እኔ እንድማር አድርገኛለች። ለኔ ስትል ትምርቷን አቋርጣ ቴጉልበት ስራ እየሰራች ነው ያስተማረችኝ። እዚህ ደረጃ እንድደርስ አድርገኛለች እና ሷላ ለማስጨገር ነው ከዚህ ሁሉ ወደዚህ የገባውበት ማለት ነው። በዋናነትም ይሄን ቦታ የመረጥኩበት ማስተዋቂያ ለማየት እንድመቼ ብዬ ነው። ለቤተክርስቲያን ወጭም ቦርድ ሳልሳለመ ወደ ስራ ሁሉ ቁጭ አለለም። ይሄን የሮቤልን የህይወት ታሪክ ያደመጡ አንዳንዶቹ ስራ በማፈላለግ አጋርነታቸውን ሲያሳዩት፣ ሌሎቹ ደግሞ አብረን እንስራ የሚል ጥያቄ እንዳቀረቡለት ነግሮናል። ከሁለት ወር በኋላ ከሮቤል ጋር በነበረን ቆይታ ከሁለት ድርጅቶች ጋር አብሮ የመስራት እድል እንዳገኘ ነው የነገረን። ከባለፈ ቢሮ የመጣ ኢንተርቪው ካንዲዴትስ በዚህ ስራ ተሰማርቶ ይመጣል። እድሜ ለቪኦኤ ማለትም ይችላል ይመስለኛል። እናንተ ኢንተርቪው ካደረጋችሁ በኋላ ቀጥታ ስራ ተገኝቶልኝ ወደ ስራ መቀጠር ተፈጸመልኝ ወደ ስራ ነው የገባሁት። ስቶሪውን አይተው እናንተ ጋር በመደወል የኔ ስልክ ተቀብለው ቀጥታ አግኝተውኛል። ቢሮዬ ነው የስራ ቦታዬ እንሰራበት እዚህ ጋር ነው። ስቶሪውን ያዩ ሰዎች እኔ ሊረዱ ይፈልጉ ይሻላል ተብዬ በጣም የሚገርም ሁኔታ የቱ ይሻላል ባህር ዳር ይሻላል ወይስ አዲስ አበባ ይሻላል ብለው አቶ በውቀት የኢብር ካምፓኒ ቺፍ ማናጀር ማለት ነው እና ደስታዬ ወደር አልነበረው እውነት ለመናገር ማለት ነው። እኔ ቃል የለኝም ለአቶ ገመችስ አቶ በውቀትን ያስተዋወቀኝ ከኢብር ካምፓኒ እንድቀጠር ያደረገኝ አቶ ገመች በጣም እግዚአብሔር ይስጥልኝ በጣም ማመስገን ፈልጋለሁ። ቪኦኤንም እንደዛው ማመስገን ፈልጋለሁ። ከዛ በኋላ የሆነው ነገር ምንድነው ቅጥር ፈጸመልኝ። ቅጥር ከፈጸመልኝ በኋላ ፖዚሽን የተሰጠኝ ምንድነው ማርኬቲንግ ኦፊሰር ነው። ማርኬቲንግ ኦፊሰር ቦታ ሰጠኝ። ያው ይሄን መሰለ ስራ እየሰራሁ እገኛለሁ። ሁለተኛ ደሞዜን በልቻለሁ። ያው እንግዲህ ደሞዜ ግሮዝ 6400 ብር ነው። ኔት የተጣራ የሚደርሰኝ 5000 እንጀጋ ይገባል ማለት ነው። በጣም አመሰግናለሁ። ከኢብር ውጭ ሌላ ያገኘው እድላል? አዎ ሌሎች እድሎችን አግኝቻለሁ። ለምሳሌ ከኬሞኒክስ የሚባል ድርጅት የማለት ፕሮጀክታቸው ፊውስ ኔት ይባላል እነሱ ጋር ስልጠና ወስጃለሁ። ምንድነው የሆነው እንደው ከቪኦኤ ሼር አድርጎት ሰው እና ከዛ ላይ ነው ያዩት። አይተው ሳበቃ መጣው ሰው እየፈለጉ ነበር ቅጥር ሊፈጽሙለት። ከመሰራበት ቦታ ላይ መስራት ትፈልጋለህ ከኛ ጋር ብለው ነው ያናገሩኝ። እሺ ብዬ አማሪን ተነጋገርንና ልክ ለከሰዓት ጠዋት መጣው አናገሩ። ለከሰዓት ፈተና ተዘጋጃለሁ ፈተና ለከሰዓት ተዘጋጀውና ሂቴ ያ ፈተና ወሰድኩኝ አለፍኩኝ። ቀጥታ ከዛ ትሬኒንግ ነበረ። ከሳምንት በኋላ ትሬኒንግ አዲስ አበባ ሄጄ ለአንድ ሳምንት ያክል ወሰድኩና ከትሬኒንግ በኋላ ማለት ኮንትራት ስራ ነው ቅጥሩ ተፈጽሜ እንደገና ደግሞ በዛ ማለት ትሬኒንግ በመወስድበት ሰዓትም የተወሰነ ማለት ብር ነበረው። ኮንትራት ቢሆንም ቅጥር ፈጽሞልኝ እየሰራሁ እገኛለሁ። ቪኦኤና በድጋሚም ነው ማለት ከልቤ ነው ማመሰግነው። በተለይ እንደዚህ እንደኛ አይነት ማለት ያው በፊትም ተናግሬዋለሁ ከባድ ነገር ነው እንደዚህ አይነት ሰዎችን ማየት መቻል ራስ በጣም ትልቅ ነገር ነው።
ትልቅ ስራ ነው የሰራችሁት ያውነት ትልቅ ነው ማለት እኔ ትላንትና ማን ነበርኩኝ ዛሬ ደግሞ እንደምታዩኝ የተሻለ ነገር ነው እና ቪኦኤ ላመሰግን ፈልጋለሁ እዛ በኋላ አሁን ስራ ከጀመርክ በኋላ ህይወት እንዴት ነው እስኪ በነጽጽር ንገረኝ በቃ የተሻለ ህይወት አሁን አለ የተሻለ ነገር አለ ይብርና አመሰግናለሁ ኬሞኒክስንም ፊውስ ኔት ፕሮጀክትን አመሰግናለሁ በቃ ከጆራፊ የሆነ ነገር ነበር እንትን ነው ዛሬ ግን የተሻለ ደሞዝ ይከፈላል ቢያንስ ምስካው ለጥም ሆኖ 18000 ብር ይደርሳኛል 8000 ብር ይደርሳል ያ ከከተማ ወጣ ቤት ሩቅ ነበር ተከራይቼ የምኖረው አሁን ደግሞ ወደ መሃል ከተማ በተሻለ ዋጋ ያው ተከራይቼ ወደ መሃል ከተማ እንኖራለሁ ምንድነው ይሄ ልዩነቱ ምንድነው ያው ያለ የገቢ መጠን ነው እንግዲህ ልዩነቱን የፈጠረው ከዚህ በፊት እንግዲህ ስናወራ እህቴ ነበር የቀን ስራ እየሰራች አስተማረችኝ ብርሃልና አሁን አንተ የተሻለ ቦታ ላይ ደርሰሃል ከሚባሉ ሰዎች ለህም ያው ጅማሮም ቢሆን ማለት ነውና እህትክን ታስተውሳታለህ ወይ እህቴም ወደፊትም ደግሞ ውለታውን መቼም ቢሆን ማረሳም ውለታውንም ከፍላለሁ